ሰላም ጤና ይስጥልኝ እንዴት ናችሁ ዮናስ ነኝ በዛሬው ቪዲዮ የማሳያችሁ የተቃጠሉ ሪሲቨሮችን እንዴት አድርገን ማስተካከል እንችላለን የሚለው ነው በመጀመሪያ ስለ ሪሲቨር ፓርቶቹ ካየን በኋላ ከዛ በኋላ ይህንን ቱቶሪያል ካያችሁ በኋላ ማንኛውም አይነት ሪሲቨር መስራት ትችላላችሁ ምክንያቱም ሁሉም ሪሲቨሮች ፓወር ሰፕላያቸው ተማሳይ ስለሆነ ማለት ነው ልዩነት የሚኖረው እዚህ ጋር ዲሲ አውትፑት ቮልቴጃቸው ነው አንዳንዶቹ ከፍ ሊል ይችላል አንዳንዶቹ ዝቅ ሊል ይችላል እንጂ ሁሉም ተማሳይ ስለሆነ እንዴት አድርገን ማስተካከል እንችላለን የሚለው ነገር በዛሬ ቪዲዮ አሳያችኋለሁ ወደ ጥገናው ከመሄዳችን በፊት መጀመሪያ ይሄ ፓወር ሰፕላይ ቦርድ ይባላል ይሄኛው ማለት ነው ፓወር ሰፕላይ ቦርድ ነው ይሄኛው ደግሞ ሜን ቦርድ ይባላል እዚህ ጋር ዲስፕሌይ አለ ማለት ነው ይሄኛው ሜን ቦርድ ነው ይሄ ፓወር ሰፕላይ ቦርድ ነው ይሄ ደግሞ ለአርኤስ 232 ፕሮግራም ለማድረግ ማለት ነው ሪሲቨሩ ዴድ ቢሆን ፕሮግራም ለማድረግ በዚህ ነው የምናደርገው ማለት ነው ስለዚህ ስለ የመጀመሪያውን ፓርት ነው በደንብ የምናየው ምክንያቱም ፓወር ሰፕላይ ነው ሁሉ ጊዜም ሲቃጠል ወር ሲበላሽ ሪሲቨሩ ምንም የማይበራው ፓወር ሰፕላይ ችግር ሲኖር ነው ማንኛውም ፓወር ሰፕላይ ከመስራታችሁ በፊት መጀመሪያ ምን ማድረግ አለብን ኬብሎቹን ከነቀልን በኋላ ምንድነው የምናደርገው የግድ ማለት ነው ይሄኛው እዚህ ጋር ሜን ፊልተር ካፓሲተር ነው 400 ቮልት 22 ማይክሮ ፋራድ ይላል ስለዚህ እሱን ዲስቻርጅ ማድረግ አለብን ዲስቻርጅ ለማድረግ ሁለቱን ተርሚናሎች አንድ ላይ ያገናኛለው ማለት ነው ስለዚህ እንደዚህ ዲስቻርጅ ያደረግን ማለት ድንገት ውስጡ ስቶር ያደረገው እስከ 100 ምናምን ቮልት ሊኖር ይችላል እሱ ሾክ እንዳያደርገኝ ይጠቅማል ማለት ነው ስለዚህ መጀመሪያ እንዳታደርጋላችሁ ከዛ በኋላ ስለ ፓርቶቹ አንዳንድ ነገሮችን ልንገራችሁ እዚህ ጋር ምንድነው ሜን ኢንፑት ይሄ ኢንፑታችን ነው ይሄኛው ሜን ኢንፑት ፕሮቴክሽን ኤንድ ፊልተር ነው የሚባለው ስለዚህ ፊውዝ የመጀመሪያው ፕሮቴክሽን ነው ማለት ነው ኃይለኛ ከረንት ቢገባ ፕሮቴክት የሚያደርግልን ፊውዝ ነው ከዛ በኋላ እዚህ ጋር ኤኤምሲ ፊልተር አለ ኤሌክትሮማግኔቲክ ኮምፓቲቢሊቲ ይባላል እዚህ ጋር ደግሞ ኮይል ኢንዳክተር አለ ስለዚህ እነኚህ ፊልተር ያደርጋሉ ማለት ነው ይሄኛው ምንድነው ፊልተር የሚያደርግልን ኖይዝ ነው ፊልተር የሚያደርግልን ማለት ነው ሃይ ፍሪኩዌንሲ ኖይዝን ፊልተር ያደርጋል በመቀጠል ወዴት ይሄዳል ይሄኛውን ከጨረሰ በኋላ እዚህ ጋር የምታዩ ከሆነ ብሪጅ ዳዮድ ነው እዚህ ጋር አሁን ባለ 4 ዳዮድ ነው ስለዚህ የገባው ፊልተር የተደረገውን ኤሲ ከረንት ወደ ዲሲ ለመቀየር እዚህ ጋር ብሪጅ ዳዮዶች ይኖራሉ አንዳንድ ጊዜ 4 ሊኖሩ ይችላሉ አንዳንድ ፓወር ሰፕላይ ላይ ደግሞ አንድ ብሪጅ ኢንተግሬት ተደርጎ ሊኖር ይችላል ማለት ነው ልክ እንደዚህ ማለት ነው ብሪጅ ማለት ይሄ ነው ይሄኛው ሌስ እንደዚህ 4 ዳዮዶች ማለት ይሄኛውም እንደ 4 ዳዮድ ነው የሚታየው ማለት ነው እዚህ ጋር ኤሲ ይገባል እዚህ ጋር ዲሲ ይወጣል ማለት ነው ፕላስ ማይነስ የሚታየው ከሆነ እዚህ ጋር ፕላስ ይላል እዚህ ጋር ማይነስ ስለዚህ እንደዚህ አይነት ዳዮድ ልታገኙ ይችላልላችሁ እንደዚህ 4 ዳዮዶችም ልታገኙ ይችላልላችሁ በመቀጠል ምን አለ ሜን ፊልተር ካፓሲተር ስሙዚንግ ካፓሲተር ይባላል ስሙዝ ያደርጋል ማለት ነው ይጣራውን የተቀየረውን ዲሲ ቮልቴጅ ስሙዝ ያደርጋል ከዛ በኋላ ፓርት 2 ላይ ምን አለ እዚህ ጋር ኮንትሮል የሚያደርግ ቺፕ አለ ከሱ ቀጥሎ ኤስኤምፒኤስ ትራንስፎርመር አለ ከትራንስፎርመሩ ቀጥሎ አውትፑት ካፓሲተሮች አሉ እዚህ ጋር ዳዮዶች አሉ መጨረሻ ላይ ይሄ አምስተኛው ስቴፕ ሲሆን ፊድባክ አለ እዚህ ጋር ፊድባክ ማለት ነው እዚህ ጋር የሚወጣው ቮልቴጅ ስቴብል ሆኖ እንዲወጣ ይሄኛው ደግሞ የፊድባክ ሲስተም ነው ማለት ነው ስለዚህ ይሄኛው ኦፕቶ ኩፕለር ይባላል ይሄኛው ትራንዚስተር ቴል 431 ናቸው ይሄኛው ስቴብል ሆነ ቮልቴጅ እንዲወጣ ነው የሚያደርገው ይሄኛው ኤስኤምፒኤስ ትራንስፎርመር ወይም ስዊቺንግ ትራንስፎርመር ይባላል ይሄኛው ደግሞ ኮንትሮሊንግ ቺፕ ወይም አይሲ ነው ማለት ነው ስለዚህ ፓርት 1 ምንድነው ሜን ኢንፑት ፊልድ ፕሮቴክሽን ኤንድ ፊልተር ነው ፓርት 1 ፓርት 2 ስሙዚንግ ብሪጅ ሬክቲፋየር ኤንድ ስሙዚንግ ካፓሲተር ነው ከዛ በኋላ ስዊቺንግ ኮንትሮል አይሲ አለ ስዊቺንግ ትራንስፎርመር አለ መጨረሻ ላይ አውትፑት ፊልተር ካፓሲተር ኤንድ ፊድባክ አለ ማለት ስለዚህ ወደ በአምስት ስቴፕ እንከፍላለን ማለት ነው ስለዚህ ማንኛውም የተቃጠለ ፓወር ሰፕላይ ለመስራት መጀመሪያ ምን ታደርጋላችሁ ኤሲ ላይኑን ከሰካችሁ በኋላ መጀመሪያ ምንድነው የምናየው ቴስት እናደርጋለን ማለት ነው እስከዚህ ድረስ ኤሲ ነው እስከ ኢንዳክተሩ ድረስ ከዚህ በኋላ የሚወጣው ነው ዲሲ የሚሆነው ስለዚህ እዚህ ጋር ደግሞ 400 ቮልት 22 ማይክሮ ፋራድ ስለዚህ እዚህ ጋር እስከ 300 ምናምን ቮልት አለ ማለት ነው 220 ሲባዛ 1.414 ስናደርገው እዚህ ጋር ዲሲ ቮልቴጁ ስንት እንደሆነ እናገኛለን ስለዚህ ቴስት እናደርጋለን ማለት ነው ቴስት ለማድረግ ዲጂታል መልቲሜትር ብትጠቀሙ የተሻለ ነው ፊውዝ በርን መሆን አለመሆኑን ለማወቅ ፊውዙን አውልቀን እንደዚህ በማየትም ማወቅ እንችላለን እዚህ ጋር የምታያችሁ ከሆነ ፊውዙ አሁን ውስጡ መስመር አለ ያ መስመር ምንድነው ሬዚስተር ነው ያ ሬዚስተር ሲበጠስ ይሄ ፊውዝ ተቃጥሏል ማለት ነው ስለዚህ እንደዛ ማወቅ ትችላላችሁ በመልቲሜትር ቼክ እናደርጋለን ማለት ነው ሙሉን እንዴት አድርገን መስራት እንደምንችል ኦኬ ምን አደርጋለሁ እዚህ ጋር ስዊች ነው የሚታያችሁ ከሆነ እዚህ ጋር ስዊቹን የሚገናኘው ስለዚህ ይሄን ኬብሎች ከታች የሚታያችሁ ከሆነ ኤሲ ላይን አንዱ በዚህ ጋር ይገባል አንዱ በዚህ ጋር ገብቶ በስዊቹ አልፎ ነው ወደዚህኛው ሄዶ ማለት ነው ስለዚህ እዚህ ጋር ምን አለ ፊውዝ አለ ስለዚህ ይሄኛውን ኬብል ሾርት አደርገዋለሁ በኬብል ያ ማለት ምንድነው ስዊች የለኝም ማለት ነው ስዊቹን ለመስራት ስለማይመች ነው ስለዚህ ይሄን ሾርት አድርጌ ከዛ በኋላ ቴስት ማድረግ እንጀምራለን ማለት ነው ቅድሚያ ማየት ያለብን ነገሮች ስለዚህ እዚህ ጋር ስዊቹን አብርቼዋለሁ ከዛ በኋላ ላይን ላይ ሰክተን እናያለን ቴስትን ሜጀር እናደርጋለን ማለት ነው ስለዚህ ይሄን እንደዚህ አድርጌው ቴስት ማድረግ ጀምራለሁ
መልቲሜተራችንን ኤሲ ላይ እናደርጋለን። ኤሲ ላይ እናደርግና 700 እዚህ ጋር 200 ነው። ስለዚህ 750 ቮልት ላይ ኤሲ ላይ አደርግና ቴስት ማድረግ ጀምራለሁ ማለት ነው። ቴስት ስታደርጉ ምንድነው ኤሲ ፓርቶችን ኤሲ ላይ ማድረግ አለባችሁ፣ ዲሲ ፓርቶችን ዲሲ ላይ ማድረግ አለባችሁ። ስለዚህ የመጀመሪያው ምንድነው እዚህ ጋር ኤሲ ነው እስከ ኢንዳክተሩ እዚህ ኮይል ኢንዳክተሩ ድረስ ኤሲ ነው። ከዚህ በኋላ የሚወጣው እዚህ ጋር ነው ዲሲ። ስለዚህ ኤሲ ቼክ እናደርጋለን ማለት ነው። ኦኬ መጀመሪያ ኤሲ በዚህ ጋር ነው የገባው። ስለዚህ ኤሲ እዚህ ጋር ቴስት እናደርጋለን። እዚህ ጋር የምታዩት ከሆነ 228 ቮልት ይላል። በመቀጠል ወደ ያለ ፊውዝ አለ። ከፊውዙ ጋር ቴስት እናደርጋለን። ከፊውዙ አንዱ እዚህ ነው የሚወጣው። ስለዚህ እዚህ ጋርና እዚህ ጋር እናደርጋለን። እዚህ ጋር 229 ቮልት አለ። ትክክል ነው ማለት። ስለዚህ እዚህ ጋር ኢንዳክተሩ ነው። ኢንዳክተሩ ጋርም ቼክ እናደርጋለን። ቼክ ስናደርግ 228 ቮልት አለ። ትክክል ነው። አውትፑት ኢንዳክተሩ ጋርም ቼክ እናደርጋለን። 228 ቮልት ይላል። ስለዚህ እዚህ ፓርት ድረስ ትክክል ነው ማለት ነው። በመቀጠል ዲሲ ላይ እንሄዳለን። ዲሲ ላይ ስንሄድ ከብሪጁ ቀጥሎ ያለው ማለት ነው። ከብሪጁ ቀጥሎ ያለው እዚህ ጋር ነው ዲሲ። እዚህ ጋር የሚታያችሁ ከሆነ 400 ቮልት ይላል። ስለዚህ 220 ቮልት ሲባዛ 1.414 ስናደርገው 311 ምናምን ቮልት ይመጣል። ስለዚህ እዚህ ጋር ቴስት ስናደርግ እዚህ ጋር 300 ምናምን ቮልት ካገኘን ይሄኛው ከዚህ ጀምሮ ያለው ከዚህ ጀምሮ እስከዚህ ያለው ሰርኪዩት ትክክል ነው ማለት ነው። ስለዚህ ቴስት ለማድረግ እዚህ ላይ ዲሲ ቴስት እናደርጋለን ማለት ነው። በመቀጠል መልቲሜተራችንን ዲሲ ላይ እናደርጋለን። ዲሲ ላይ 1000 ቮልት ላይ ዲሲ ላይ አድርጌ ያለው። ከዛ በኋላ ዲሲ ቴስት ማድረግ እንችላለን። ዲሲ ቴስት የምናደርገው ምንድነው እዚህ ካፓስተሩ ላይ ጀምሮ ዲሲ ነው ያለው። ስለዚህ ካፓስተሩ ጋር ቴስት እናደርጋለን። እዚህ ጋር ቴስት እናደርግ 300 ምናምን ቮልት ካለ እስከዚህ ድረስ ያለው ሰርኪዩት ትክክል ነው ማለት ነው። ኦኬ ላይኑ ሰክቻለሁ። ከዛ በኋላ ዲሲ ቴስት አደርጋለሁ ማለት ነው። ዲሲ ቼክ ስናደርግ እዚህ ጋርና እዚህ ጋር ነው። መልቲሜተራችን ላይ የሚታዩት ከሆነ 316 ቮልት ይላል። ተርሚናሉን ስላዛዛርኩት ነው ማይነስ የሚለው። እዚህ ጋር የሚታዩ ከሆነ ፕላስ 316 ነው የሚለው። ያው 316 ቮልት። ስለዚህ እስከዚህ ድረስ ያለው ሰርኪታችን አሪፍ ነው ማለት ነው፣ እየሰራ ነው ማለት ነው። እዚህ ጋር የሚዋዥ ከሆነ 316 15 3 20 ምናምን ያለ የሚጨማምር የሚቀንስ ከሆነ ኮምፕሊትሊ ካፓስተሩን ትቀይራላችሁ። ይሄኛውን ካፓስተር ትቀይራላችሁ ማለት ነው። ይሄኛውን ካፓስተር ትቀይራላችሁ ማለት ነው። ስለዚህ ብሪጁ ይሰራል። እዚህ ጋር ኢንዳክተሩ ኤምሲ ፊልተር ይሰራል። ይሄ ፊዙ ይሰራል። ካፓስተሩ ይሰራል። በመቀጠል ወዴት ነው የምንሄደው? አውትፑት ቮልቴጅ ቴስት ማድረግ እንጀምራለን ማለት ነው። አውትፑት ቮልቴጅ ቴስት ስናደርግ አውትፑት ቮልቴጃችን ላይ ዲሲ ነው የምናደርገው። እዚህ ጋር ቴስት ማድረግ እንጀምራለን ማለት ነው። አንዳንድ ሪሲቨሮች የዚህን ያህል ነው የሚያወጡት 15 ቮልት 20 ቮልት ግራውንድ እና 5 ቮልት። አንዳንድ ሪሲቨሮች ደግሞ ያውን የኢሮስታር ሪሲቨር ነው ቮልቴጅ ዲፈረንስ ሊኖር ይችላል ማለት ነው። ነገር ግን እዚህ ጋር ቼክ ስታደርጉ ስቴብል የሆነ ዲሲ ቮልቴጅ ካገኛችሁ ይህ ሰፕላይ ይሰራል ማለት ነው። ካላገኛችሁ እስከዚህ ድረስ ካገኛችሁ ይሄ ሰርኪዩት ይሰራል። በመቀጠል ወዴት ነው የምንሄደው? ወደ ዲሲው መሄድ እንጀምራለን። ከዚህኛው ጀምሮ ያለውን መለካት እንጀምራለን ማለት ነው። መልቲሜተራችንን ዲሲ ላይ ካደረግን በኋላ ዲሲ 200 ቮልት አድርጌዋለሁ፣ ግን 20 ቮልት ማድረግ እንችላለን ማለት ከዚህኛው ከፍ ማድረግ ስላለብን ነው መልቲሜተራችን። ከዛ በኋላ ሜጀር ማድረግ እጀምራለሁ ማለት ነው። የመጀመሪያው ላይ 3.5 ቮልት አለ፣ ቀጥሎ 15 ቮልት አለ፣ ቀጥሎ 30 ቮልት አለ። ስለዚህ ሁሉንም ቮልቴጆች ሜጀር እናደርጋለን ማለት ነው። እዚህ ጋር 3.4 ቮልት አለ፣ እዚህ ጋር 15 ቮልት አለ፣ እዚህ ጋር 30 ወር 28 ቮልት አለ። ይሄ ስቴብል ከሆነ ይሄ ሰርኪዩት ኖርማል ይሰራል ማለት ነው። ነገር ግን ይሄ ሰርኪዩት ላይ ስቴብል ካልሆነላችሁ ማለት ነው ለምሳሌ 30 ቮልት ብሎ 28 26 እያለ እየጨመረ እየቀነሰ ምናምን ካደረገባችሁ ምን ታደርጋላችሁ? እዚህ ጋር ነው ቼክ የምናደርገው ማለት ነው። ያበጠ ካፓስተር እነኚህ ካፓስተሮች ከነኚህ ካፓስተር ውስጥ አንዱ ያበጠ ሆነ ወይም ፌል ያደረገ ከሆነ እሱን ካፓስተር ትቀይራላችሁ። ወይም ደግሞ ምንድነው ይሄ ነው ፊድባክ ሰርኪዩትን የሚቆጣጠርና ይሄ ኦፕቶኩለር እና ይሄኛው ትራንዚስተር ነው። ስለዚህ ይሄኛው የግድ ሁለቱ ማለት ነው አውትፑታቸው ስቴብል መሆን አለበት። አውትፑቱን ደግሞ የሚያገኙት ከዚህ ነው። ከዚህ የሚያገኙትን ነው ወደ እዚህ ጋር ወደ ኮንትሮሊንግ አይሲዩ የሚልኩት። ወደዚህኛው ስቴብል የሆነ ቮልቴጅ እንዲወጣ ወደዚህ መልእክት ሲልኩ እነዚህ ጋር ኮንስታንት የሆነ ስቴብል የሆነ ቮልቴጅ ይወጣል ማለት ነው። ስለዚህ ፕሮብሌሞቹን እንደዚህ አይታችሁ መስራት ትችላላችሁ። በቀጣይ አንድ የተበላሸ ሪሲቨር ይዘን እንዴት አድርገን መስራት እንደምንችል አሳያችኋለሁ። ለቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ እንላለው። መልካም ጊዜ